ሰባት ቅድመ ሁኔታዎች አቀርባችኋል። እስካሁን ድረስ ከኢትዮጵያ መንግስት ባቀረባችኋቸው ቅድመ ሁኔታዎች ላይ ምላሽ አግኝታችኋል ወይ? ምንም ነገር የለም። ኢትዮጵያ መንግስት ጋር እስካሁን መነጋገሩ በጠመንጃ ብቻ ነው። የተኩስ አቁም ስምምነት በጠመንጃ ተነጋግራችሁ። ቅድመ ሁኔታዎቹ ምላሽ ካላገኙ ቀጣዩ ሁኔታ ምንድነው የሚሆነው? ያው እነዚህ ምላሽ እስካገኙ ድረስ ውጊያ እንቀጥላለን ማለት ነው። ቅድመ ሁኔታው ላይ ህገ መንግስቱ እንዲከበር ጥያቄ አቀርባችኋል። በአንጻሩ ደግሞ የፌደራል መንግስቱ መከላከያው፣ የሰለላ መስሪያ ቤቱ፣ የፌደራል ፖሊስ አባላት ወደ ትግራይ እንዲገቡ አይፈቀድላቸውም ይላል በግልጽ። በአንድ በኩል ትግራይ የፌደራል መንግስቱ አካል እንደመሆኗ ሊጠበቅላት ይገባል ለምትሉትን ጥያቄ ታቀርባላችሁ። በሌላ በኩል ደግሞ የፌደራል መንግስቱን ስልጣን ተከለክላላችሁ። አይጣረስም ወይ ሁለቱ? አቶ ጌታቸው፣ አይጣረስም። የፌደራል መንግስቱ መስከረም 25 ስልጣን ነው በቅጥፈል ብለን እናምናለን። ግለሰብ የሚመራው ወንጀለኛ ተቋም ጦርነት አድርጓል ብለን እናምናለን። በኢትዮጵያ መከላከያ ሰራዊት ስም ጦርነቱን ስላደረገ ህጋዊ አያደርገውም። ስለዚህ እያልን ያለ ነው ቀጣይ ግንኙነቶቻችን መደረግ ካለባቸው ህገ መንግስቱ መሰረት አድርገው ነው። ከዛም በመነሳት ነው ከአንደኛው ኮንዲሽን እኮ መስከረም 25 በኋላ የወጡ ህጎች እንደሌሉ ይቆጠሩ የሚል ነው ያቀረው ነው ሐሳቡ። ስለዚህ አሁን ይህ ወንጀል የፈጸመውን መንግስት ነኝ የሚለውን አካል እንደ መንግስትም አንቀበለውም፣ ድሮም አንቀበለውም፣ አሁንም አንቀበለውም። ስለዚህ ህገ መንግስቱ መሰረት ይሆን ስንል ህገ መንግስቱን ጥሶ የተንቀሳቀሰ ወገን የጣሰውን ነገር መልሶ ውጦ እንወያይ ነው እያልን ያለ ነው እንጂ መንግስትም ሆኖ ይሄ ህገወጥ ተቋም ህገወጥ የሽፍቶች ስብስብ መንግስትም ሆኖ እኛ ጋር መደራደር አለበት የሚል ነገር አለ። የሚጋጭ ነገር የለውም ማለት ነው። በእነዚህ ቅድመ ሁኔታዎች ላይ ለመደራደር ፈቃደኞች ናችሁ? ኦፍኮርስ ግልጽ ሆነ ነው። በውይይት ላይ የተመሰረተ ተኩስ አቁም እናርግ ነው ኮንዲሽንስ ፎር ኔጎሽትድ ሲዝፋር ነው የሚለው። ከተደበደብ በሀይል ከወጣ በኋላ ተገደ ከወጣ በኋላ ተኩስ አቁም ያለው ማለት አይደለም። ይሄ መንግስት ነኝ የሚለው ወገን አብዛኛዎቹን ክፍለ ጦሮችን በሙሉ አጥቷል፣ ተዋግተው ጨርሰናቸዋል። ይህን ካለው በኋላ ማድረግ የሚፈልገው ምንድን ነው ለስትል የለቀቀው ቦታ በሰላም እንደለቀቀው የተነጠቀውን ቴሪቶሪ በሰላም እንደነጠቀው አድርጎ ሌላውን ሰው ማጭበረር ነው የሚፈልገው። ስለዚህ እንደዚህ አይነት ማጭበረር አንፈልግም። ግን ይህን ተቀብሎ ወደ ውይይት ለመምጣት ፈቃደኛ እስከሆነ ድረስ ችግር የለብንም ነው እያለ ያለ። አሁን ፈቃደኛ ሆኖ ይወጣል አይመጣም የራሱ ጉዳይ ነው የሚሆነው። መብራት አጥፍተ እዚ ሀገሩ ስልክ አጥፍተ የህዝብን እንቅስቃሴ ሆስቴጅ ዘህ ማገቻ አድርገህ ስለ ሰላም ማውራት እንዴት ይቻላል? ነው አይደለም እንዴ? ትግራይ የፌዴሬሽኑ አካል ነች። የኢትዮጵያ ፌዴሬሽን የሚባለው አካል ነች። ትግራይ ህዝብ የሚወስነው ውሳኔ ኋላ ምን ያው ነው የሚሆነው። ግን አሁን እስካሁን ባለኝ መረጃ በእኔ እምነት ትግራይ የፌዴሬሽኑ አካል ነች። የፌዴሬሽኑ አካል የሆነችን ክልል በሀይል አስከብራለሁ፣ ህግ አስከብራለሁ ብሎ የተንቀሳቀሰ ቡድን በሀይል ተቀጥቅጦ ከወጣ በኋላ መብራት አጥፍቶ፣ ስልክ አጥፍቶ፣ ሁሉ ነገር አጥፍቶ አይ ተኩስ አቁም ያለው ቢልህ ልጆች መግደል ነው ያቆመው። አሁንም ያቆመ አይመስለኝም። አውሮፕላን ካገኘ ልጆች መግደል የሚቀጥል ይመስለኛል። አስገድደን ስላስወጣ ነው ይሄ ሀይል ተመልሶ ተኩስ አቁም ያለው ቢለኝ ተኩስ እንዲያቆም አስገድጆ አቁመዋል። እዚህ አካባቢ ተኩስ በዛ ቦታ እየተኮሰ ነው። ያው ግን የተኮሰበት ቦታ ድረስ ሄደን እናስቆመዋለን ነው እያልን ያለ ነው። ስለዚህ ይቁም ከተባለ ሌላው ሰው የሚል ከሆነ ማቆም ካለብን መባል ያለባቸው ነገሮች እነዚህ ናቸው። ይህን ካረገ እናቆማለን ነው እያልን ያለ ነው። ካልሆነ መብራት በሀይል እናስቀጥላለን፣ ስልክ በሀይል እናስቀጥላለን። ልክ የእህቶቻችን መደፈር በሀይል ለጊዜው እንዳስቆም ነው ሙሉ በሆኑ እስኪቆም ድረስ እንቀጥላለን። ያን ለማድረግ ኬንያ መሄድ ያለብን አይመስለኝም። ያን ለማድረግ ደሴን መያዝ ያለብን አይመስለኝም። መያዝ ካለብን ግን ይዛለን ማለት ነው። አቶ ጌታቸው ረዳ በጣም አመሰግናለሁ።